እዚህ ከመምጣቴ በፊት የስራ ድርሻዬ በሚሊተሪ ዓለም ውስጥ ነበርኩ። በደርግ ጊዜ ኤርትራ ነበር። በ1978 እና በ1983 የመጨረሻው ውጊያ ላይ ወደ ሱዳን ልገባ ስል ነው ከምጽዋ ተነስቼ በእግራችን አምስት ከተማ አቋርጬ ስድስተኛ ከተማ ተሰኔ ላይ ጥይት ጨርሼ እግሬን ተመትቼ እዛው መንቀሳቀስ ስለማልችል መረረኝ። እየለመንኩ ነው፣ ጡረታም የለኝም፣ ግድ ነው በክራኝ ለመሄድ። ስሜ ለማ ስዩም ደምሴ ነው የሚባለው። እርግጥ እኔ እዚህ ከመምጣቴ በፊት የስራ ድርሻዬ በሚሊተሪ ዓለም ውስጥ ነበርኩ። በደርግ ጊዜ ኤርትራ ነበር። ከ1976 ጀምሮ እስከ 1983 በኤርትራ ምጽዋ፣ አስመራ፣ አቁርደት፣ ተሰኔ፣ ባሬንቱ እነዚህ ግንባሮች ውስጥ በ608ኛ ኮር ውስጥ በውጊያ ሳገለግል ነበረ። ሙያም ቃኝ ነበረ። ከአንዴም ሶስት ጊዜ የቆሰልኩት በዛ ግንባር ነው። በምጽዋ ግንባር ጊንዳ በሚባል ርሳ አዲ በሚባል ተራራ ላይ ነው። ትውልዴ ሰላሌ ነው። በ1978 እና በ1983 የመጨረሻው ውጊያ ላይ ወደ ሱዳን ልገባ ስል ነው ከምጽዋ ተነስቼ በእግራችን አምስት ከተማ አቋርጬ ስድስተኛ ከተማ ተሰኔ ላይ ጥይት ጨርሼ እግሬን ተመትቼ እዛው መንቀሳቀስ ስለማልችል ርሳ አዲ የሚባል ተራራ ላይ ያው በቁጥጥር ስር ውዬ ለሶስት ወር በሻቢያ በሳህል አውራጃ ዘረባ ግደፍ እስር ቤት ለሶስት ወር ያህል 400 ወታደሮች ቆይተን ከዛ ወደ ትግራይ ገብተናል። ከትግራይ ኩያ አየር ማረፊያ ተሃድሶ ወስደን ለሶስት ወር ከዛ መተን እዚህ ጋር መጣው። ከኤርትራ እንደመጣው እናቴና አባቴ ሞተዋል። ቤቱን እህቶቼ ሸጠው የሉም። ስድስት ቋት ወፍጮ ቤትም ተሸጧል። እኔ ነው የላከኝ ቀበሌ ራሱ ማለት ነው አውጥቶ የላከኝ ቀበሌ አላውቅህም ነው ያለኝ። እዛ ጋር ጭራሽ እኔ በተወለፍኩበት ቦታ እንደባዳው ፊቼ የሚባል ከተማ ነው ሰላሌ ውስጥ እዚሁ ቅርብ ነው። ከዛ መረረኝ መጣው። ጎዳና መኖር አለመድኩ። ከውትድርና እንደመጣው እፈራለሁ። 25 ብር ካርቶን እንዲህ አንጥፌ አዋራ ላይ ተኝቼ ምንጣፍ እንኳን አይሰጡንም። ልብስ የለም። እንደዚህ እዚህ ላይ ካርቶን አንጥፌ 25 ብር በቀን ስከፍል መረረኝ። እየለመንኩ ነው፣ ጡረታም የለኝም፣ ግድ ነው በክራኝ ነው የምሄደው። አልሰርቅም፣ ጤነኛ አይደለሁም፣ ጉልበትም የለኝም። ለምኜ ነው እግዚአብሔር ሰው ይሰጣሉ፣ ጻድቃ ነው። ያችን ዳቦ ማገኘው በላው የሰጡኝን በልቼ ሳልበላም ጦሜን እያደርኩ ለቤት ኪራይ ነው የምከፍለው። ትዋኑ የተርመሰመሰ ካርቶን ደግሞ ከውጭ ይዤ ነው እንጂ የምገባ ምንጣፍ የለም። ያ ሁሉ ስቃይ እያለብኝ እዚህ ጋር መጥቼ ግን ፍራሽ ነው የተገዛልኝ ሳልከፍልበት። የምከፍለውንም ኪሴ አድርጌ ምንም ነገር ወጪ ሳላወጣ ከበጎ ሰው ከመልካም ሰው መልካም ነገር ይገኛል አልኩት። ስለ አስሞርም ይሄ ነው ፍራሽ ገዝቶልኝ አሁን በዚህ በላይ በኩል ነው ያለው። አምና እዚህ ጋር ሲሚንቶ እየገባብን ነበር። ከዚህ ድርጅት ቆርቆሮ ላይችን ላይ እየወደቀ ነበር አፈር ዶዘር ሲጭን እየወደቀ ምን እየጮህን እሱ እዛ ጋር ጠዋት ሲመጣ በቃ ያንን መጥረግ ነው በአካፋ ማውጣት ነው ከእኛ ጋር። ይኸው አንዷም ልጄ እዚህ ቆማለች። አይዟቸው አባታዎች የምትለን ሰላም ያሬድ አስመረም እነሱ ነው ከጎናችን ያሉ እና ያንን ሁሉ አሳልፈን ዛሬ እንደዚህ የተጸዳ እኛም እንደዚህ ኖራል። ይሄንን ሲያደርግ ደግሞ መንግስት ምንድን ነው ለዚህ ሰው ማድረግ ያለበት ነው። እኔ አሁን በጣም እንትን ያለኝ በጎ ነገር ለሚያደርግ ሰው ከጎኑ መኖር ያለበት 50 ሎሚ ለ50 ሰው ጌጡ ነው። አንድ ዘፋኝ አለች፣ አንድ በሬ ስቦ አንድ ሰው አስቦ ትላለች። እውነት ነው። አንድ በሬ ብቻውን ስቦ አንድ ሰው አስቦ ምን ያደርጋል? ሁለት በሬ ሲሆን ነው ተጋገዘ። ሻወር ስመጣ በጣም ርቦኝ ነበረ፣ መራመድ አልችልም እና መጥቼ በቃ እዚህ ጋ እሱን አላገኙትም ነበረ። ሌሎች ሰዎች ይዘው የመጡ አስመራውን አገኙትና በጣም ርቦኛል፣ 700 ብር ከኪሴም ተወስዶብኛል፣ 25 ብር አዋራ ላይ ነው አንጥፌ የምተኛው፣ አማራጭ የለኝም፣ ፈጣሪ ከአንተ ጋር ያገናኘኝ አንተን አማራጭ ሊያደርግልኝ ነው ብዬ እሱን አልቅሼ ስናገረው ወዲያውኑ እዚች ቦታ ላይ ካርቶን ምናምን አድርጎ የሆነ ጣውላ አድርጎ ድንጋይ አድርጎ እንደዚህ እዚህ ጋር ስተኛ ቆየ። አሁን እግዚአብሔር ይመስገን ወደዚህ ወደ ላይ ከፍ አድርጎ ምሳዬንም ቁርሴንም ራቴንም እየበላው እዚሁ እኖራለሁ። በዛ ማለት የክፉ በሽታ መጣ፣ ኮሮና የሚሉት በሽታ መጣ።
ሁለት ወር ከዚህ ከቤት አልወጣም። እንዳትወጣ ቁጭ በል፣ እጅ አስታጥባለሁ፣ እዛ ሰራለሁ፣ ገባለሁ፣ ቁርሴ ይበጣልኛል፣ እበላለሁ፣ ምሳይን እበላለሁ። ፍራሹ ልብሱ ይኸው እንዲህ ውበት አግኝቼ በሄደው በጎዳና ሻወር እና በና አስመረው ነው። በእውነት እኔ ልብስ ተባይ ነበረ። ገላይን ራሱ አጥበው ይኸው ዛሬ ላውንደሪ ልብስ እያስገባልኝ ይኸው እንደዚህ ለብሼ ዘንጬ አስመረውም ስም በጎዳና ሻወር ስም እኔ አሁን ስናገር የእኔ ድምፅ አይደለም የአስመረውም ድምፅ ነው። ምክንያቱም ከበጎ ሰው በጎ ነገር ይገኛል፣ ከመልካም ሰው ነው መልካም ነገር ይገኛል። ይሄ ልጅ ልጅ ነው፣ ይህም ልጅ ነው። ያሬድም ግን ከነሱ እኛ የማናደርገው ነገር ነው ያደረገው። አሁን እኔ ነኝ ሽማግሌ በእድሜ አባት እኔ ነኝ እንጂ እነሱ ናቸው ለእኔ አባት። አስመረውም እንደ ልጅነቱ ሳይሆን እሱ ለእኔ አባቴ ነው። እኔ ዛሬ ጎረምሳ ሆኛለሁ። በሱ እንዴት እንደነበርኩ ራሴ ነኝ ራሴን የማውቀው እኔና ፈጣሪ ብቻ ነው። ኮሮና ሁለት ወር ከዚህ ቤት አልወጣሁም። የቆሸሸብኝ ልብሴ ሳሙና ይሰጠኛል፣ ሁሉ ነገር አደርጋለሁ። በሳምንት ሁለት መቶ ብር የእጄ ማሳጥብበት ዝም ብሎ ለእኔ ሁለት መቶ ብር ስራ እኮ አይደለም። እዛ ጋር ቁጭ ብዬ አብልቶ አጠጥቶ አሳድሮ ማን ነው ሁለት መቶ ብር የሚሰጥ? ስንት ትልልቅ ድርጅቶች አሉ፣ መንግስት እንኳን ዞር ብሎ ያላየው ድርጅት። እሱ ግን ለእኛ ሁለት መቶ ብር በሳምንት እየከፈለ በሳምንት ሁለት መቶ ብር ወር ስንት ነው የሚመጣ? ከወቅቱ ጋር ስንሄድ ከዚህ ከኮሮና ጋር ስንሄድ በጣም እኔ እንጃ፣ እኔ ለመናገርም ቃል ያጥረኛል ስለ አስመረው። እኔ ከዛ ቦታ ላይ ተነስቼ እዚህ ጋር ራሴን ቀይሬ በእና አስመረው እኔን ሰው ሆኜ ራሴ ቀይሬ ተሽዬ በጉልበቴ በማገልገል እኔ ትልቅ ደስታ ነው የሚሰማኝ። አሁን እኔ ከመረዳት ወደ መስራት ደረጃ ደርሻ በማል በአስመረው በዚህ በበጎ አድራጎቱ በጎዳና ሻውር አማካኝነት ራሴ ቀይሬ እኔ ደግሞ እንደገና በጉልበቴ እዛ ጋር እኔም ትላንት ከእናንተ ጋር እንዲህ ነበርኩ። ይኸው ጎዳና ሻወር ነው ህይወት የሰጠኝ አስመረውም ነው። እናንተም ነገ እግዚአብሔር ከዚህ ያነሳናል። ራሳችንን እንጠብቅ፣ ስለ ኮሮና ቫይረስ ራሳችንን እንጠብቅ፣ ርቀታችንን እንጠብቅ፣ ኮሮና ቫይረስን ተስፋ አንቁረጥ። አንድ ቀን እግዚአብሔር ያነሳል። እኔን ያነሳ አምላክ እናንተም ያነሳል። እኔም ከእናንተ መሀል ነው እንደዚህ ሰው የሆንኩ። አሁን እናንተም እንዲሁ ውበት ሊሰጥ አስመረውም ለየት እግዚአብሔር የሚያነሳ እግዚአብሔር ነው። ተስፋ አትቁረጡ፣ ርቀታችን ጠብቁ፣ ያለ መጨባበጥ ኮሮና ቫይረስን በጋራ እንከላከል ብዬ መልእክቴን እያስተላለፍ እያስተማር፣ እጃቸውን ታጠቡ፣ እንታጠብ፣ ኮሮና ቫይረስን በጋራ እንከላከል መልእክት ያለኝ ለኢትዮጵያ ህዝብ ሆነ ለእኔ ብጤ ጓደኞቼ አብሬያቸው ከውስጣቸው ወጣው እነሱን እንደዛ ምክር እየሰጠው ደስታ እየተሰማ ደስ ብሎ ይኸው እኔ ኑሮ ይኖራለሁ ወደ ወጣትነት ተመልሻለሁ ብያለሁ።